السلام عليكم ورحمه الله وبركاته. وعليكم السلام ورحمه الله وبركاته. رياض بدنا سلام على متاج እንኳን ደና ቆየን ወደ ክሬሚላንድ ክሬሚላንድ እንዴት አያችሁ ስባላ ማሻአላ በጣም ክሬምሊን የሩሲያ ከሩሲያ በጣም ደስ የሚል ድባብ ፈጥሯል መስለኝ የሩሲያ ቤተ መንግስት ይመስላል አድክሞ ነው አይደል ትንሽ ደክመንበታል ቤቱ ላይ ያስተውቃል ደስ ብሎናል መጀመሪያው ሪያድ አብዱልጀባር በስራ ባልደረብነት ነበር መናውቀው እንጂ በሼፍነት ከዚህ በፊት አይተነም ሰምተንም አናውቅም ነበርና ለራሴም ትንግርት ሆነብኛል ሼክ ሪያድ ነው ሼፍ ሪያድ ሼክ ፈኑ እንጂ ሼክ ፈኑ ተመልካቾቻችን እንግዲህ መግቢያችን ላይ እንደተከሰነ ዛሬ የምንገኘው እዚሁ ክሬሚላንድ ነው እንግዲህ ቤተል አካባቢ የተለየ ቴስት ይዞ የተለየ ያልተለመደ አቀራረብን ይዞ እንግዲህ ለየት ያሉ የአይስክሬም ሮሎችን የሚያቀርብ ቤት ነው ያለነው ቤቱ በርግጥ በጣም መስፋት የሚጠበቅበት ወይ የሚፈልግ ነው ምክንያቱም ሐሳቡ ሰፊ ነው አዎ ከዚህ በኋላ በጣም ብዙ የሚመጣ ከስተመርም ስለሚኖር ማለት ነው ግን ዛሬ ምንድነው ዛሬ ሪያድ ይዞልን የመጣው ይሄ ነገር ለማዳ ከዚህ ፊት ሼፍነት ልምድነት ስለነበረህ ነው ወይስ ማን አሳስቶህ ነው እዚህ የገባው? አጋጣሚ አሳስቶኝ ይመስለኛል እንጂ በአጋጣሚ እንጂ ምናልባት ድሮ ማሰብ የነበረው በተለይ ሚዲያው ላይ ስነ ጽሁፉ ላይ ምናምን ነገር ስላለሁኝ እሱን ነገር አሳድጋለሁኝ ግን እሱ ላይ ብቻ በሱ ራሴን ህይወቴን እየደጎምኩኝ ምናምን ኖራለሁ የሚል እንትን ስላልነበረኝ የሆነች ነገር በሂደት አቋቁማለሁኝ ከዚያ ያን ነገር አቋቁሜ በዛ እየተደጎምኩኝ ያን የሙሉ ጊዜ ስራ አደርገዋለሁ የሚል እንትን አለኝ ግን ያን ነገር ሳደርግ ራሴ ሰራለሁኝ ምናምን የሚል ምንም አይነት እንትን አለ የሆነ ብቻ የሆነ ሱፐርማርኬት ልትለው ትችላለህ የሆነ ንግድ ነገር ጀምራለሁ የሚል አእምሮዬ ላይ ነበር እና ድንገት ባላሰብኩት አጋጣሚ እንደው ሌላ ሰው መመኘው ሌላ ሰው ቢጀምረው ብዬ የማስበው ስራ አንተ ስማን አለህ አልኩት ለራሴ ሞክረታ ካለ በፍጹም ለተወሰነ ጊዜያት እንትን ሰጠሁት በልጆኜ ያደኩበት አካባቢ ላይ ቤት ውስጥ ምናምን ምግብ ሰራ ነበር ይሄን ነው ማስተዋወሰው እና ምግብ መስራት ራሱ ሳረሳል ቀርምና አሁን አይስክሬም መስራት በሂደት ተናደረኩበት በጣም ፎከስ ሰጥቼ ተከታተልኩትና አይ በጣም ደስ ይላል ይሄ ላይክ የጣፋጭ ነገሮች ከህፃናት ጋር ነው ወብዛት ምን ለምደው የነበረው ያቺ ሹሏ እንትን ላይ ራይ ላይ እንትን ተደረገ እየተደረገ በዛ ነው አሁን ትንሽ ለአዋቂ በሚሆን መልኩ አድቫንስድ ቨርዥኑ ነው እንትን የተደረገው አንተ ለህፃናት የሚሆነው ነው የምትሰራው ወይስ ለኛ የሚሆነው ለሁሉም የሚሆነው እዚህ ቤት እንግዲህ በዋናነት የምንሰራቸው ሶስት እንትኖች አሉ ቨርዥኑ እንትኖች አሉ ምንድነው ስሙ አይነቶች አሉ ዋፍሎች አሉ ዋፍሎች ላይክ እንደ ብስኩት ቂጣ አይነት ነገር ናቸው ከዛ ባሻገር ደግሞ ግን አይስክሬም ናቸው አይስክሬም አይደለም ራሱን ይቻለ ዋፍል የሚባል ነው ራሱን ይቻለ ራሱን ይቻለ እሱ ለኔ ጠይቀኝ ምናልባት ወደ በኋላ ልናየው እንችላለን ሶስት ነገሮች እሺ ሁለተኛው ደግሞ ስሙዚ ቦልስ አሉ ስሙዚ ቦልስ ምናልባት እኛ ሀገር ስላልተለመዱ ይሆናል እንግዲህ ውጭ ላይ ተለመዱ ናቸው ውጭ ሀገር ላይ በበሽ አሉ ስሙዚ ቦልስ ደግሞ ላይክ በሀገርኛ ቋንቋ ስንገልጻቸው ይሄ ገንፎ ጁስ ብንለው ይቻላል በጣም ወፈር ያሉ ጁሶች ናቸው በማንኪያ የሚበሉ ከዛ ባሻገር ደግሞ በዋናነት አይስክሬም ሮሎች አሉ ማለት ነው አይስክሬም ሮል እና አይስክሬም ኩብ አንድ ላይ ይሰራሉ ማለት ነው ሁሉም ለአዋቂ መሆን ይችላሉ ታዳጊዎችም መሆን ይችላሉ ግን ለምሳሌ ጣፋጭ መጠን ይቀንስ ካለ ጤንነት ለምናምን ስሙዚ ቦልስ የተሻለ እንትን አላቸው ብዙ ጊዜ ትላልቅ ሰዎች ሲመጡ ጣፋጭ የሌለው ምናምን ነገር ይሉኛል እና ለነሱ የሚሆነው እንደዚህ ስሙዚ ቦልስ ዋፍልስ ይሆናሉ ለህፃናት ደግሞ ሁሉም ይሆናል ማሻአላ በጣም ደስ የሚል ነገር ነው በብዛት አልተለመደም ከቅርብ ጊዜ ወዲህ የበርገር ቤቶች በጣም በዋናነት ፒዛ ቤቶች ናቸው በስፋት አዲስ አበባ ውስጥ የምናገኘው ሻወርማ ቤቶች እንደዛ ነው እየተለመደ የነበረው እስኪ እኔ ግን ማለት ነው አሁን አቡሃኒፋን ቻሌንጅ ማድረግ ፈልጋለሁ ቢያውቀዋል ማለት ነው ቻሌንጅ ማድረግ ፈልጋለሁ ምንም ማለት መሰለህ ሁለታችንም ለነገሩ አዲስ ነው መጀመሪያ አንተ ስትሰራው እናያለን እሺ ከዛ በኋላ ያንተን በሚገባ መልኩ በአግባቡ በመስራት እኔና አቡሃኒፋ እንወዳደራለን አንተስ በኋላ ላይ ቀምሰህና እንትን ብለህ ትሞክራለህ እንግዲህ ሽሮ ነው አንል ወይ እንትን አንል ነገር ከዚህ ፊት ሞክሬያለሁ ሰርቼዋለሁ አንል የሚያሸንፈው አሁን
ነው ተመካከሻችንም በዚህ አጋጣሚ እውቀት ነው ምናገኘው አይስክሪም እንዴት ይሰራል ቤታችንን በቀላሉ እንሰራው እንችላለን ያንንም እናይበት አጋጣሚ ነው እውቀቱንም በዛው ምናገኝበት ምን ሞክርበት አጋጣሚ ነው ስለዚህ እስኪ አይስክሪም እንዴት ነው የሚሰራው መልካም ስለዚህ እንሰራለን ምርጫዎች አሉ የብስኩት አለ ቸኮሌቶች አሉ ፍሩቶችም አሉ እኔ ምናልባት ለማለማመድ ያህል ብዙ ሰዎችኛ ቤት የሚጠቀሙት ኦሪዮ ብስኩት አለ ስለዚህ በኦሪዮ እንሰራለን ማለት ነው በጣም በኦሪዮ ምንድነው እንሰራው እዚህ ቤት ውስጥ ከሚገኙ ሶስት ነገሮች ውስጥ ስሙዚ ነው ሮል ነው አይስክሪም ሮል ነው አይስክሪም ሮል እንሰራለን አንዴ ያ መጀመሪያ ዋፍል ነው ተባልክ ዋፍል ቶታሊ እዚህ ላይ የሚሰራ ነገር አይደለም አይደለም የዋፍል መስሪያ አችሁ ነው ሁለተኛው የተባለው የክሬም ለሽፉ ተለቀቀ ነው ድሩ ካሁን ጀምሯል ይሄ ለመራ ነው አየህ እሺ መልካም ያው እንግዲህ ብስኩታችን ከፍታለን በነገራችን ላይ ደስ የሚለው ነገር አይስክሪም ሮል ብዙ እንትን አይፈልግም ኮንተንት ብዙ ነገር አይፈልግም ላይክ ለምሳሌ ባንድ ኦሪዮ ሰራች ላይ ባንድ ኦሪዮ ኩኪስ ባንድ ኩኪስ ብቻ አሪፍ ነገር መስራት ይቻላል በሁለቷ ደግሞ ፈራ አድርገን እንደ መረጃ ግን ይሄ ማቀዝቀዣ ነው ልበል ማቀዝቀዣ ነው ከታች ያለው ፍሪጅ ነው ፍሪጅ ነው በቃ ለየት የሚለው ነገር ይሄ ዝም ብሎ ትሪ አይደለም ለምሳሌ ኖርማል ፍሪጅ ላይ እንጠቀም ቢባል ይሄን ስራ ምናልባት ተመልካቾቻችንም ቤታቸው ላይ መስራት የሚችሉት ነገር ነው ግን እንዴት ነው የሚሰሩት እነሱ እኛ አሁን ምን ሰራውን ስራ ከሰሩ በኋላ ውስጥ አስገብተው የተነጠፈውን አስገባ ሰርቪስ ነገር ላይ ምናምን እንትን አድርገው ማስገባትና ኦልሞስት ለአራት ሰዓታት ያህል መቆየት አለበት ይሄ ግን ኦልሞስት በሁለት ደቂቃና ምናምን በአምስት ደቂቃስ ባንዴ ቀድሞ በረዶ ላይም ካስቀመጡትና አራት ሰዓት ከቆየኩ ያው በጣም ጥሩ እንቀጥል መልካም ማሻችንን አላብራን ነበርና እናበራለን እና ያው ክሬም አለን እጂ ላይ ኦኬ የተዘጋጀ ነው የተዘጋጀ ክሬም አለና ለዚህ የሚመጥን ያህል ሳላበዛ አስቀባለሁኝ ቢስሚላህ ማለቱን ደሞ አንብሳ ስለዚህ አንዲፍ ተበላ ይሄኔ ነው ማለት ስለዚህ ዋናው ደሞ የሥራ እንትን ደሞ ይሄ ነው አንዳንዶቹ ቻክ ይሄ ነገር ግን ለቻክ ነው እንተከበት ለምስል ኢንጂነሮች ሳይ ቤት ነው ትዝም ይለው እኛው ቀላሉ በቃ አይስክሪምን ቻክ እናረጋለን ብለን መቀጠል እንችላለን ስለዚህ መፈነካከት ይኖርብን አንተኖቹን አሁን ማሽን ይያዘች አይደለም ማለት ገና እየተነሳ ስለሆነ ከዘከረ የሞቀረ ይባላል ፍሪጅ ብዙ እኔ ራስኩ አማርኛው ታ ነው የሞቀረ የከዘከረ ነው ይባላል ወይስ ምንድነው እሺ እየከዘከረ ነው በሚለው ይዘ ይሻላል ገና እየከዘከረ ስለሆነ በደንብ ልክ ማያስ ሲጀምር እንትኑ ማሽኑ ለመቀጥቀጥም ይመቻል አሁን ኖርማሊ በዚህ ባለበት ሁኔታ ደበደዋለሁ ቢል ደንበኞችም ሊሆን ይችላል አሲብ ላይ የተፈነጣጠረ ደስ የማይል ነገር ይፈጠራል አሁን ግን ያው ማሽኑም ተነስተዋል መረጠፉ ስራ መሄድ እንችላለን ሃርድን እየሆነ ነው ማለት ነው አዎ በቃ ይሄው እንዲህ እንዳለ ሃርድን እንዲሆን ማድረግ እንችላለን ቆንጆ አርገን ቅርጽ እናወጣለታለን ደረቅ ነው አሁን ይሄ በጣም ቀዝቃዛ ነው እና ይሄንን ቀስ አርጎ ማንሳት ይጠበቅብን እንዲህ ካደረግን በኋላ በጣም እንደምታዩት በጣም ፈጣን ሆኖ ነው የሚደርሰው እንመርጣለን እንዲህ ካመጣን በኋላ መቆንጠጫለች እሷ ሮል ያደረግናቸውን አይስክሪሞች ሰብሰብ እያደረግን እናስገባለን
እንግዲህ ኦሪዮ ስፔሻል ሰርተናል ማለት ነው። እና ቀርሞ እጁ ደረጋ ነው እጁ ደረጋ ተነጥቃል። አይ ጉዳዩ አብራችሁ ከመስጥ ቢስሚላ በኋላ የራሴ ሰርቼ እንዴት እንደምቀበል ፍቅር ካለ ይበቃል። አይ ብዙ ጊዜ ነጥቀኛል እንጂ እርሳችሁ ማ ነበር እንግዲህላችሁ ቢስሚላ ሪያድ አሁን አጽድቶ ይይዝልናል። ደቂቃ ይይዝልናል። ልብሱም ዝግጁ ነው። ደቂቃ ይይዝልናል። አንተ መብላቱ ነው እኔ መስራቱን ነው የምችልበት። ደቂቃ ይይዝልናል። በጣም ቆንጆ ነው። በምን ያህል ሰከንድ ውስጥ የሚያምር ነገር ፕሮቫይድ ማድረግ ይችላል የሚለውን ነገር ዳኛችን ደሞ አለ ሪያድ። ስለዚህ ከሱ ጋር ነው ከአቡ ሐኒፋ ጋር እንወዳደራለን ማለት ነው። ያዘጋጀልንን የሼፍ ልብስ ስጠንና መልካም እንገባበታለን። መልካም እንግዲህ አይ እየለበሰ ነው። ሼፋችን ተቀምጧል። በጣም ጥሩ ነው። ተመልካቾቻችን አይስክሬም ሮሉን በእንግዲህ ቀደም እሱ የሰራው በሌላ ፍሌቨር ነበር። እኔ ደግሞ ለየት ባለ ፍሌቨር እሰራለሁ። የልጅ በብስኩት ነው። ፊንገር ብስኩት ነው። አዎ ይሄ የልጆች ብስኩት ነው። ጌጥ ነው እኮ እሱ። ግን አይ ለመስራት አይደለም። እንዴ ለጌጥ ነው እንጠቀመው። ግን በጌጥ ነው ተሰራ። እኔ ደግሞ ሌላ ምረት ነው። ስኒከርስ እስኪ እኔ በዚህ ልስራና እስኪ በስኒከርስ ስራ። አንድ ስኒከርስ ከባክም አበ ቸኮሌት ይሰራል። ቸኮሌት ነው። ቆይ እኔ በዚህ ነው ስራ። አንተ በቸኮሌት ይሰራል። አንተ ትሰራለህ በሱ። አንተ ለምን ትሰራለህ በሱ? ይሄው ተመልካቾች እኔ በዚህ ነው ምሰራው። ነጥብ እያያዝና በደንብ እያያዝልን እናለብሰዋለን። እንደዚህ እንደዚህ። አቡ ሐኒፋ አይ እና ጥበቡ ትላለህ። የሱ በቀጭን ነው፣ የኔ በወፍራም ነው። አረ ተነስ ተጠቅለል ተነስ ተጠቅለል ተቆረሰ ነው እንጂ። ኦኬ ይሄ አይስክሬም ሮል ሳይሆን አይስክሬም ዋል ነው። ዋል ፍላት ፍላት ነው። አይስክሬም ፍላት እንለዋለን። ይሄን አይስክሬም ዋል ነው እንጂ። አረ ሻዩ እንዴት ያኛውን ተጠቀም? ያኛውን እንትን ይሻላል። አይስክሬም ጭቃ ይሄ አይስክሬም ይችላል። ልስን ነው ይሄ አይስክሬም ልስን ነው። ስለዚህ ማቅጠን ይጠቅማል ማለት ነው። ክብ ለመስሎት እዚህ ጋር ያው አርት ተመልከት። በኋላ አርት ተመልከት። ወላ አርት ተመልከት። በዱአ ወጥቷል። ያምር የሚያምር ወይ ተሰርቷል። ይህንን ይመስላል። በብዙ ላብ እንደምንም ሁለት ወጥቶ የመጀመሪያው እንትን ተሳክቶልናል። የመጀመሪያው እንትን ተሳክቶልናል። አሁን ቀጥለን የምንሄደው ፕሬዘንተብል ማድረግ አለብን። በጣም በሚያምር ሁኔታ ሰው ፊት በሚቀርብ ሁኔታ ማቅረብ ስላለብን እሱን ባሉን ማቴሪያሎች እናቀርባለን። እዚህ ጋር መቆንጠጫ አለን። በዚህ መቆንጠጫ የሰራ ነው የሰራ አንተ አንተ አይንና ስለ ይተብል እኔ እኮ ላለመሳቅ ነው እየጠርኩ ያለሁት። አይ የሰራ ነው ይሄው። አረ የሰራ ልጅ አስመሰልከው። ዲፈረንስ ተማረክ። በጣም ጥሩ ነው። ይሄም አለ ይሄም አለ ይሄም አለ ይሄ አየ ራሱ ሮሎ ነው ይሄ። እዛ ተነስተው ወል ነው እንጂ ምን ይሄ ይሄ በዚህ መልኩ እናዘጋጀዋለን።
ከዛ ቀጥሎ ድፍድፍ እንደባለ ነው ይሄን በእንድፍድፍ ከዛ የራሱን የብስኩት ፍሌቨር ደሞ አዳፕ እናደርግበታለን። እዚህ ጋር አለን አንድ፣ እዚህ ጋር ደሞ ሁለት አለን። ዊትር እናረጋዋለን። ዊትር አክሳሪ ነው። ዊትር እናረጋዋለን። ከዛው አክሳሪ ነው። ከዛው ዋና ዋናው ማነው ብስኩት አባክናለ ዝም ብለህ አንተ ዊትር ይሄ ነው ዋናው ቢዩቲፉል ምናረጋው በዚህ ነው። ቢስሚላህ ይሄን እንደዚህ እናስቀምጣለን። ከዛ ይሄን ከሰራን በኋላ አንዱ እዚህ ላይ እናረጋዋል። ችግር የለው። ይሄ ማለት ለጣዕምና ለእይታ እንዲመች ተደርጎ ነው የተሰራው። በዋናኝነት ፍሌቨሮቹ ተስፋ አድርጌብህ ነበር። በጣም ተስፋ ጥዬብህ ነበር። እኔ ተኮረኛለሁ። እኔ እንኳን አላዩ ነኝ። ዘይት እንደምታበዛ ሴት ነው ይሆናል። ለማጣፈት ዘይት እንደምታበዛ ሴት ነው ይሆነው እየሆነብኝ ነው። ይሄ የኔ ስራ ነው። አክት እንደሚያሳዩ ቦክሰኞች በጣም አንዴ ከውድድር በፊት አክት እንደሚያሳዩ ቦክሰኞች አይ ጽዳት ይቀድማል ከሁሉም በፊት። እኔ እንግዲህ እንደ ሼፍ ቺኑ ልምረጥ ይመስለኛል። ይሄማ የተሰራበት የተሰራበት ና ይሄን አሁን ቅድም እኔ ስትለኛል ነበር በዚህ ስራ አልሰራም። ፈረሉ ተመልካቾች ተመልካቾች ቸኮሌት ይሄ ማለቃለል ያለ ነው። ይሄ ስለዚህ እኛ ራሳችን ሜዲያ አደረግነው ቸኮሌት ነው። ቀዝቀዝ ያለ ቸኮሌት ነው። ይሄ ራሳችሁ ምሰሩት። አረ ይሄንን እኔ እንትን ማረጉ ራሱ መበጥበጡ ራሱ። ስለዚህ እዚህ ስላለልኝ ይሄንን እጠቀማለሁ። ግን አንድ ነው ይሄ። ስለዚህ በመቀስ ቆረጥ አርገ እኛ በሳቅ አይደለም ተመልካቾቻችን፣ እኛ በሰራ ነው። እየሰራ ነው በሳቅ ደረቀ ቀሬት ገባ። በስንት መከራ አረ ይሄ ነገር እንዴት ነው የሚመጣ? ጎበዝ ውይ በስመ አብ መከራ። መጨረሻው ያሳየ እራስ ላይ መከራ። ለማንኛውም እዛም ላይ ያለልህ ይሄ ነው። ይሄ ነው ሮል። ይሄ ነው ይሄ ከዛ ፊት እርገጥ በእርገጥ ሂድ ሂድ። በጣም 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 የሚያምር የሚያምር። እስካሁን ሮል አልበላንም ነበር። በጣም የሚያምር ሮል። ተመልካቾቻችን እንግዲህ እንደምታዩት ነው። ያ ተጀምሮ ነበር ይከሰይ አናወራም ብለናል እኮ እንፈራፍራለን እንጂ። እንደምታዩት ነው እንግዲህ በጣም አሜዚንግ ነው። ጥሩ ነው አቀራረብንም እንመለከት። ምርጫ አንተ ነው። ምርጫ አንተ ነው። ያዩብና እንዴ እንግዲህ ጎን ለጎን ይቆማሉ እንደማለት ነው። ያ አጥሚትም እንትንም ጥሩ ነው። ለወሰው እንዲሆን ታስበው የተሰራ ይመስላል። በጣም ጥሩ። ይምጣ የኔ ይምጣና ይታይልኝ። መልካም
እንግዲህ ተመልካቾቻችን ስራችንን ይዘን ቀርበናል። ዳኛ ወይም ሼህ ሼፍ ሪያድ ሐሳብ ይሰጥበታል። ስራችንን ተመልክቷል። እንዴት ነበር? እስኪ ምን እናሻሽል? በእውነቱ በጣም አድንቄያቸዋለሁ። ሁለታችሁም ጋር በጣም ደካማ ጎኖች አሉ። ምንድነው? ለምሳሌ ምንድነው እንትን ደካማ ጎኑ? ለምሳሌ ሃኒፌ እንትን ያደረገ ነበር። ማመጣጠን ችግር ነበር። የመጣኔ ችግሮች ነበሩ። የጊዜም ችግር ነበረ። ከዛ ባሻገር ግን ሮሉ በጣም ቆንጆ ነበረ። አየ ላይ ደግሞ መሀል ላይ በጣም እንትኖቹ ሮልነቱ እየተበላሸበት ነበረ። ቢሆንም ግን ፍጥነት ላይ ጥሩ ፍጥነት አይቻለሁኝ። ማብዛት ላይ ደግሞ አሁን ለምሳሌ እንትኑ መወፈር ብቻ ሳይሆን የሚፈልገው በዛ ያሉ ሮሎች ሲኖሩት ለኩባያውንም ሞላ ያደርጋሉ። ሰው ደግሞ ሞላ ሲለት ደስ ይለዋል። እና ከዛ አኳያ ትንሽዬ ሀኒፍ የተሻለ ነገር ሰርቷል። ዲኮሬሽን ላይ ደግሞ የራሱን መንገድ ነው የተጠቀመው። ለምሳሌ ክሬም ረስቷል። አንተ ደግሞ ሲራፕ ረስተሃል። አንተ ሲራፕ ረስተሃል። ብቻ ሁለታችሁም፣ ስለዚህ ሁለታችሁም አሸናፊዎች ናችሁ። ተስፋ አለን። የመጀመሪያ ጊዜ እንደዚህ አይነት ነገር ስትሞክር በጣም ደስ የሚል ስሜት አለው። ራሱ ከእቃው ጋር መለማመድ ራሱ እኮ ሌላ አርት ነው። የኔን ስራ እኮ አልቀመስኩት ነው። ሪያድ በጣም ነው የምናመሰግነው። ሀቂቀተን እንደዚህ አይነት ላይክ ሌላ ካልቸር ነው። ሰው የሚፈልገውን መርጦ እንዲጠቀም ለማድረግም እንግዲህ ወጪ ቆጣቢና ወጪ የሚያወጣ የሆነ ራሴ ስራው ይጣፍጣል አይደል? በጣም ተስፋ አለኝ። እኔ በጣም ነው የሚጣፍጠው። እንዲሁ ግን ያው ቆይታችንንም ለማጠናቀቅ የአዲስ ነገር መሞከር ከተለመዱት ነገሮች ወጣ ያለ ነገሮች መሞከር ብዙ ጊዜ አንደፍርም፣ እንፈራለን። ይሄ ደግሞ ብዙዎቻችን ኋላ እንድቀር ያደርገናል እና አዲስ ነገር መሞከር እንዴት ነው? ያስፈራል። የምትፈራው ለራስህ ብቻ ነው። መጀመሪያ ላይ ሞራል ይኖርሃል ምናምን፣ ግን በዙሪያ ያለው ማህበረሰቡ ምኑ ያስፈራርሃል። ምን አስበህ ነው? ትወድቃለህ፣ ሰው አይፈልገውም የሚል በጣም ብዙ አይነት አስተያየቶች ይነሳሉ። ምን አስበህ ነው ይላል። ግን ምንም ነገር ቢሆን በተለይ የመጀመሪያ ነገር ሲሆን በጣም ደስ ይለኛል። የሆነ ነገር ላይ እንዲህ መጀመር ጀማሪነት ምናምን ደስ ይለኛል እና እስኪ እንሞክረው የሚል ከቤተሰብ ጋር አወራን እና ጫና ቢኖርም ተው ግን ወደ ሌላ ነገር ቢሞከር ይሻላል፣ አይ ግድ የላችሁ ብለን እንግዲህ በራስ መንገድ ቤት ጥሩ ነው። ትንሽ ከተማው ላይ ወሬዎችም እየተወሩ ነበር። ከተማው ላይ ስለ ያው ሶሻል ሚዲያ ላይ ከተማ ላይ ማለት ከተማው ማለት እኮ ሶሻል ሚዲያ እዛ ከተማ ላይ ነው። እና ሪያድ ጥሩ ነገር ጀምሮ አሁን ወደ ሽቀላ ገባ። ምን የመሰለ መድረክ አስለምዶን ብዙዎቻችን ጓጉተን ከዛሬ ነገ አቴንድ እናደርገዋለን ብለን ስናስብ የኑን የቁርአን ማን ነው የመድረክን እንደው ጣል አድርጎት ወደ አይስክሪም ወደ ጣፋጭ ነገር ዞረ እያሉ ነበርና እውነት ነው ወይ እያለህ ነው አቡ ሀኒፋ? ኑን የሚቀር ነገር አይደለም። ያው ሰፊ ፕሮጀክት ነው ያሰብነው መጀመሪያም ስንነሳ፣ በተለይ ከቁርአን በተለይ ወደ ማህበረሰቡ ወደ ማድረጉ ከማድረስ አኳያ ሰፊ ነገር ነው ያሰብነው። ትልቅ ላይብረሪ፣ የቁርአን ላይብረሪ፣ አጠቃላይ ቁርአንን አስመልክቶ የተጻፉ የተለያዩ ድርሳኖችን ተፍሲሮችን ምናምን የሚሰበስብ ላይብረሪ፣ ብቻ ሰፊ ፕሮጀክት ነው የቀረጽ ነው። ቁርአኖችን በየእንትን የማድረስ በጣም ብቻ ሰፊ የመድረክ ኢቨንቶች ምናምን እንትን ያለው እና እንዲህ ባጭሩ የሚቋጭ ነገር የለም። መሀል ላይ አጋጣሚ በሀገራችን ተጨባጭ ሁኔታ የተፈጠሩ መንገጫገጮች ቢኖሩም እንግዲህ ኑን የቁርአን መድረክ አላህ ካለ የካቲት 20 ኑን 8 የካቲት 20 ላይ ለህዝብ ይደርሳል ማለት ነው። አምባሳደር ሲኒማ ላይ ማለት ነው። ስለዚህ የሚቀር ነገር የለም፣ ወይም ደግሞ ለማቆም አልጀመርንም የሚል ጠቀል ያለ ምላሻለሁ። በጣም ደስ ይላል። ኑን የቁርአን መድረክ ክብራትና ክብራን ተመልካቾቻችን ብዙዎቻችን እናውቀዋለን። ወደ 7 ዙር አካባቢ በአዲስ አበባ አምባሳደር ቲያትር ላይ በርካቶች በሚገኙበት መድረክ በክልል ከተሞችም በሀላባ በደሴ ፕሮግራሞቹን ሲያቀርብ ነበር። መሻይኮች፣ ዱዓቶች ይቀርቡበታል። ከቁርአን ጋር ተያያዥነት ያላቸው ሀፊዞች መድረክ ላይ ቁርአንን ያቀርባሉ። በጣም ደስ የሚል መድረክ ነው። እንግዲህ የካቲት 20 የፊታችን ማለት ነው። የካቲት 20 መድረኩ በተመሳሳይ ይዘው አምባሳደር አለ አምባሳደር ይከናወናል። እንግዲህ እንድትገኙ ተጋብዛችኋል። ይሄ ክሪሚ ፋሚሊ የሚባለው ነው። ለአራት ሰው ተብሎ የሚሰራው ነው።
ምንድን ነው? በጣም ለየት ያለ ነው ሽታ። ምንድን ነው ይሄ ነገር? ምግብ ነው? ምሳ ነው? እራት ነው? ምግብም ይሆናል ዴዘርትም ይሆናል በሚለው ነው የተሰራው። ክሪሚ ፋሚሊ ይባላል። ለሶስት ሰው ለአራት ሰው አንድ ላይ የሚጠቀሙ ታስቦ ሰብሰብ ተብሎ ሲመጡ ከኮስትም አንጻር ኪሳቸውን ብዙ በማይጎዳ መልኩ አሁን አንዳንዴ ለምሳሌ ለብቻዬ ኦሪዮ ልዘዝ ለብቻዬ ስኒከርስ ልዘዝ ቢል ሶስት ሰዎች አራት ሰዎች ለእኛ ጠቃሚ እንሆናለን። ግን የበለጠ ደግሞ ኦፈር የምናቀርበ በጋራ ሲሆን እዚህ ውስጥ ቼኮሌት አለ፣ ብስኩት አለ፣ በፍሩትም የተሰራ በሶስቱም የተሰሩ ሮሎች አሉ ማለት ነው። ከዛ ሁሉም እንደየፍሌቨሩ እያጣጣመ ይበላል። እዚህ ጋር ደግሞ ዙሪያ ላይ ዋፍሎች አሉ ማለት ነው። በተለይ ዋፍሎቹን ምናምን በስልክም ደግሞ ማዘዝ ከተፈለገ ስልክ ቁጥር አለ 0118370717 ላይ ሄሎ ቢሉን ምላሻችን ክሬሚላንድ ነው። በጣም ደስ ብሎ ተመልካቾቻችን፣ እኛ መብላቱን እንቀጥላለን። እናንተ እየጎመዣችሁና እየመጣችሁ እየዘየራችሁ ቀጣይ ቀሪ የመወዳ ዝግጅቶች እንድትከታተሉ እንጋብዛችኋለን። መወዳ ይቀጥላል፣ እኛ ግን ምግባችን እንቀጥላለን።